ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? አዲስ የሆናችሁ ሰብስክራይብ እያደረጋችሁ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ነባሮች ደግሞ ስለምትሰጡኝ ኮመንት እና አስተያየት እጅግ አድርጌ አመሰግናለሁ። ድጋፋችሁ አይለየኝ እላለሁ። ይህን ቪዲዮ ስታዩ ከወደዳችሁት ላይክ እና ሼር በማድረግ አዲሶች ደግሞ ደውሏን በመንካት ለምለቀው ቪዲዮ እንዲደርሳችሁ እንድታደርጉ በትህትና በአክብሮት እጋብዛለሁ። ዛሬ የመጣሁበት በጣም ሁላችንም እንፈልገዋለን ግን ያቃተን የሚያስቸግረን፣ ሁሌ እንጥራለን ግን የማይሞላለን፣ እስቲ ምን ይሆን ጉለታችን? በዚህ ቪዲዮ እንማማርበታለን። እናንተ ደግሞ ከጠቀማችሁ ለሌላ ሼር በማድረግ እናንተስ እንዴት ነው ይሄንን ነገር የምትመለከቱት? በምን አይነት መንገድስ ነው የእናንተ ይሄ ችግር የቀረፋችሁት? በኮመንት ላይ ብታስቀምጡልን ይህን ቪዲዮ የሚመለከት ይማርበታል ማለት ነው። እርስ በርስ እንድንማማር እንተጋገዝ ማለት ነው። ምንድን ነው እሱም? ያው አንዳንድ ፖይንቶችን እዚህ ጋር ይዣለሁ ማለት ነው። መግለጽ የምፈልገውን አንዳንዴ ወረቀት ላይ የሰፈረ ነገር በጣም አስፈላጊ ስለሆነ ማለት ነው። ይህ ምንድን ነው? ዛሬ ይዤላችሁ የቀረብኩት አብዛኛችን የምንቸገርበትን ስለ ገንዘብ አያያዝ ነው። ገንዘባችን በጣም ምን ላይ ነው የምናውለው? ገንዘባችን ገንዘብ እስከምናገኝ ድረስ ምን ያህል አስቸጋሪ ነው? ስናወጣውስ እንዴት ቀላል ነው? በመከራ ሴፍ እናደርጋለን ግን በአንድ ቀን እናወድማታለን። በዚች ጉዳይ ላይ ነው የመጣሁት እና ጠቃሚ ነው አደለ? እስቲ ተከታተሉ። ኦኬ፣ አዎ፣ ገንዘብ እስከምናገኝ ድረስ ከባድ ነው፣ ስናወጣው ደግሞ ቀላል ነው የሚለውን ነው ዛሬ ይዤላችሁ የመጣሁት። እና የዚህ ቪዲዮ ዋና ዓላማው ምንድን ነው ታዲያ? ይህንን ችግር አውቀን ይህንን ችግር እንዴት ነው የምንቀርፈው የሚለውን፣ በምን አይነት መንገድ ነው ልንቀርፈው የምንችለውን የሚለውን ነው። ዋናው ምንድን ነው? ስለ ገንዘብ ያለን እውቀት በጣም ማዳበር ያስፈልጋል። እንዴት? እውቀት ስንል ምን ማለታችን ነው? አሁን ያለንበትን ደረጃ ማወቅ ስለ ገንዘብ ለማስቀመጥ ስናስብ፣ ገንዘብ አያያዛችንን ለማሻሻል ስንፈልግ ዋናው ምንድን ነው? አሁን ያለንበትን ማወቅ ነው። ምን ማለት ነው? ያ ምን ያህል እዳ አለብኝ? እዳ ካለብን ምን ያህል ሴፍ ያደረኩት ነገር አለ? አሁን ያለሁበት ስለ ገንዘብ ምን አይነት ላይ ደረጃ ላይ ነኝ የሚለው ዋናው ኖቲስ ማድረግ ያስፈልጋል ቤተሰቦች። ስለዚህ ያንን ስንናገር ምንድን ነው፣ ያንን ካወቅን በኋላ ምን ማድረግ እንችላለን ማለት ነው? በወር ምን ያህል አገኛለሁ? የመንግስት ሰራተኛ ከሆንን ወይም ደግሞ በሰው ቤት ኤኒ ስራ፣ ማንኛውም ስራ ይሁን ብቻ በወር ምን ያህል አገኛለሁ? ነጋዴም ከሆንኩኝ ንግዴ በሳምንት ረን የሚያደርግ ከሆነ ይህ ሳምንቱ ምን ያህል ነው? የወሩስ ምን ያህል ነው የሚለውን ግንዛቤያችን ሁላችንም ፖኬታችንን የምናውቀው የገንዘብ ምንጫችንን የምናውቀው ሁላችንም ስለሆነ ሁላችንም ይሄንን ራሳችንን እንጠይቃለን ማለት ነው ቤተሰቦች። ስለዚህ ዋናው ምንድን ነው? ያለንበትን ማወቅ። ከዛ ካወቅኩ በኋላ ደግሞ ምን ያህል ገንዘብ በወር የተጣራ አገኛለሁ? የተጣራ ማለት የቤት ክራይ፣ መብራት፣ ለምግብ ምናምን ብለን አውጥተን የተጣራ ምን ያህል አገኛለሁ፣ ወይም ከመስሪያ ቤት ታክስ የሚከፈላለን እሱን ከፋፍላችሁ ምን ያህል ጥርት ያለ ገንዘብ ይደርሰኛል የሚለውን ማወቅ አለብን ማለት ነው። ከዛ ይሄንን ስናቅ ነው እንግዲህ ይህን ያህል ካገኘሁኝ እቅድ አወጣለሁ ማለት ነው፣ መድረሻዬን እንዳቅ። ምክንያቱም አሁን ይሄ ቪዲዮ የሚሰራ የሚያግዘ ምንድን ነው ገንዘባችንን ሴፍ ለማድረግ ይሄ ገንዘብ ከእጃችን ሙልጭ ብሎ የሚወጣው ስናገኘው ደግሞ በጣም ከባድ የሆነብንን ነገር እንዴት አድርገን ነው
እቅዳችን አላማችንን ልናሳካ የምንችለው የሚለውን ግንዛቤ ውስጥ እንድታደርጉልኝ ነው። እሺ፣ አሁን ለምሳሌ ብዙዎቻችን ይሄ ነገር ከችግራችን ምንድነው ካለንበት እንትን የምንባንነው መቼ መሰላችሁ? አብዛኞቻችን የሆነ ችግር ሲደርስብን አሪፍ እኮ ተከፋይ እንሆናለን። አሪፍ ተከፋይም ባንሆን የተወሰነ እኮ ሴፍ ማድረግ እንችል ነበር። ግን የምንነቃው መቼ ነው? ቤተሰብ ላይ ከባድ አደጋ ደረሰ፣ ወይም ደግሞ ለሆነ ነገር በጣም አሪፍ ነገር አግኝታችሁ ኢንቨስት ልታደርጉ ብላችሁ እጃችሁ ላይ ግን ገንዘብ የለም። ተውት፣ ኢንቨስትሜንት ማድረጉን ትታችሁ አደጋ ወይም የሆነ ነገር መድረስ የነበረባችሁ ሰው ላይ ሰው ማገዝ ስትችሉ ማገዝ አልቻላችሁም። ያኔ ተባንኑና ብትሉ ምን ብትሉ ምንድን ነው ጥቅሙ? ምንም። ስለዚህ ያንን ከማድረግ ይልቅ አሁን ባንን ቶሎ ያ እንደዛ ከመጥፎ ነገር ከመማራችን በፊት እንደዚህ አይነት ድሮ እንደዚህ ቢሆን ኑሮ እኮ ተወዷል፣ እንዴት አድርጌ ነው ገንዘብ ሴፍ ማድረገው? አይ ገንዘብ ሴፍ ማድረግ ድሮ ቀረ። አሁን ምን ጥሬ ስጋና ምናምን ከበላ ከዛ በኋላ መቼ ተርፋሃል ምናምን እያልክ ግን ጥሬ ስጋና ቢራህን ድራፍትን ምናምን ትቀጥልበታለህ፣ ሴፍ አታረግም ማለት ነው። ስለዚህ እንደዛ ከሚያደርጉ ሰዎች መራቅ ማለት ነው። ህልም በህልም የሚኖሩ ድሮን እያስታወሱ እንትን ከሚሉ ሰዎች መራቅ አለብን። አብሶሉትሊ በጣም በቃ ከእነዚህ ሰዎች ርቀን የኛ የራሳችንን እንትን በትዝታ መኖራችንን ማቆም አለብን ማለት ነው። ያለበትን ሁኔታ ተቀበል። ምንድን ያለኝ አሁን? እዳ ካለብኝ ምን ያህል ገንዘብ አለኝ የሚለውን ማወቅ ማለት ነው። እዳ ካለብኝ ምን ያህል እዳ አለብኝ? ገቢ ካለች ናት ያለችኝ ይሄን ነው ማገኘው፣ ይሄን ያህል ሴፍ ማድረግ አለብን ብለን ካወቅነው፣ እቅዳችንን ስናውቀው መድረሻችንን እናውቃለን ማለት ነው። ስለዚህ ይሄንን ደግሞ ማወቅ ብቻ ሳይሆን ምንድነው ማድረግ ያለብን? ወረቀት ላይ ማስፈር አለብን ማለት ነው። ወረቀት ላይ ይሄን አውቀን ብቻ ኦኬ፣ ይሄ ነው የዛሬ ዓመት እንደዚህ ማድረግ አለብን ብዬ ዝም ብዬ ተናገሬ ካለፍኩት በቃ አላሳካውም ማለት ነው። ግን ወረቀት ላይ ግን ካሰፈርኩኝ በየጊዜው አያታለው ማለት ነው። ስለዚህ እንደዛ ማድረግ አለብን ማለት ነው። ኦኬ፣ እንግዲህ ዛሬ በደንብ አስፍሬላችኋለሁ ማለት ነው። እና እቅድ ስናቅድ ከትንሹ መጀመር አለብን። ለምሳሌ ከባድ የማይቻል እቅድ ከጀመርን እቅዱን አናሳካውም ማለት ነው። የማይቻል ነገር ነው የገባነው። ግን በትንሹ በምንችለው አንዳንድ ወጪዎችን በመቀነስ አላስፈላጊ የሆኑ አሁን ለምሳሌ ውጭ ቶሎ ቶሎ ካፌ የምንወጣ ከሆነ እሱን በመቀነስ ወጪያችንን ከዛ የተወሰነ ፐርሰንት ሴፍ አረግን ማለት ነው። ቀላል ይመስላል እንጂ በሳምንት እና በ15 ቀን ከዛ በወር ስታስቡት ብዙ ገንዘብ ሴፍ ታደርጋላችሁ። ስለዚህ ያንን በትንሹ መነሳት ማለት ነው። እና እቅዳችንን ደግሞ ለረዥም ማድረግ በ10 ዓመት በ5 ዓመት ይህን ያህል ማድረግ አለብን ብላችሁ እቅድ ስታደርጉ እስከ መቼ ነው የእቅዳችሁ? መቼ ነው የሴፍ የማድረጋችሁ እንትን የሚያቆም ማለት? አሁን ለምሳሌ ሳልሰራ ከእንግዲህ ሳልሰራ ሊያኖረኝ የሚችለው ገንዘብ መቼ ነው? ገባችሁ? ሁሌ ተቀጣሪ ሆነን መቀጠል የለብንም። ሴፍ አድርገን መተንፈስ የምንችልበት ሰዓት አለ አይደል? አሁን ለምሳሌ ስራ ብትቀነሱ ወይ ወደ ሀገራችሁ ተመለሱ ብትባሉ የሆነ ሜክ ምን ያርጋቸዋል? ገባችሁ? ይሄ ሁሉ ሊሆን የሚችለው ምንድን ነው? የዕለቱ ወጫችሁን
ማኔጅ ስታደርጉት ነው፣ በዲሲፕሊን ስትሄዱ ነው። እና ይሄ ነገር ሌላ ምንድን ነው? አሁን ለምሳሌ ገንዘብ ደግሞ ሴፍ አድርጋችሁ የአምስት ዓመትም የሶስት ዓመትም ሴፍ አድርጋችሁ ለምሳሌ ቢዝነስ ረን ማድረግ ፈለጋችሁ እንበል፣ ወይም ደግሞ እናንተ ረን ባታደርጉትም ያ ገንዘብ የሆነ ቢዝነስ ላይ መዋል ፈለጋችሁ፣ ያንን ቢዝነስ ዝም ብላችሁ ከመሬት ተነስታችሁ ለቢዝነስ ገንዘባችሁን ሴፍ ያደረጋችሁትን የአምስት ዓመት ማውጣት የለባችሁ። መጀመሪያ ከእናንተ ከዚህ ቢዝነስ እውቀት ያለው ከእናንተ አምስት ስድስት እጥፍ በላይ እውቀት ያላቸውን ሰዎች መጠየቅ። የኔን ጓደኛ ብጠይቃት፣ የኔ ጓደኛ ጭራሽ እንዲህ አይነትም ሀሳብ ላይኖራት ይችላል። ምንም የምታውቀውን በዙሪያ ነው የምትነግረኝ። ክፋት እኮ አይደለም፣ ግን የምታውቀውን ነው የምትነግረኝ። ያ ግን በቂ አይደለም ለእኔ። አምስት ዓመት ሴፍ ያደረኩትን ገንዘብ ዝም ብዬ ካለ እውቀት ማጥፋት የለብኝም። አዞ እስቲ ለምሳሌ ልንገራችሁ፣ የሆነ አገር ለመሄድ ብፈልግ እዛ ሀገር ሄዶ የመጣ ሰው መጀመሪያ ብጠይቅ፣ ወይም እዛ ሀገር የዛ ሀገር ነዋሪ የሆነ ሰው ብጠይቅ ከነሱ ሞር ኢንፎርሜሽን አገኛለሁ አይደለ? ወይም ደግሞ ሆቴል ቡክ ልታደርጉ ስትፈልጉ አንዳንዴ የምታዩት ነገር አለ አይደለ? እዛ ሄደው የነበሩ ያረፉ ሰዎች የሚጽፉት እዛ ሆቴል በፍጹም እንዳትሳርፉ እንዲህ እንዲህ አይነት ችግር አለበት ብለው እየነገሯችሁ ሄዳችሁ እዛ አትገኙም። እና ያ ነው እንግዲህ አንድ ቢዝነስ ሳስብ ስለዚያ ቢዝነስ እውቀት ያለው ሰው ያንን ቢዝነስ ሰርቶ አልፎት እሱ አድጎ ሌላ ቦታ ሊሆን ይችላል። ስለዚህ ኤክስፒሪየንስ አለው ያ ሰው ቢነግ የዛን ሰው ምክር ብሰማ ከኪሳራ እታደጋለሁ ማለት ነው። ይህንንም ልብ ብላችሁ አዳምጡ። ሌላው ደግሞ ምንድን ነው፣ አንዳንዴ አዎ፣ ሌላ ምንድን ነው መሰላችሁ፣ እኔ ራሴ የማደርገው ነው። አንዳንዴ ሴፍ አካውንት ብላችሁ የምትከፍቱት አለ። አንዳንዴ ደግሞ ምን ታደርጋላችሁ፣ ለራሳችሁ እቤት ውስጥ የሚሆን በባንክ የሚሆን ለራሳችሁ በአመት ይህን ያህል 50 ሺህ 20 ሺህ ኤሮ ወይም ደግሞ 100 ሺህ ኢትዮጵያን ብር ማስቀመጥ አለብኝ። በብር እናውራ፣ 100 ሺህ ብር 50 ሺህ ብር ማስቀመጥ አለብኝ ብላችሁ ወስኑ። ከምታገኟት ብድግ አድርጋችሁ ኦልሬዲ የምታውቁት ነው፣ ወጫችሁን ስለምታውቁት መጀመሪያ አውጥታችሁ ማስቀመጥ። ግን ዝም ብላችሁ ቆይ እስቲ ወሩ ልጨርስና ልክ ወሩ ሊያልቅ 3 ቀን ሲቀረኝ ገንዘቤን ብድግ አድርጌ ወደ ሴፍ የካረኩት አይሰራም። በተለይ በተለይ ኢሮፕ ያላችሁ በካርድ የምትጠቀሙ እኔ ልምከራችሁ፣ ይሄ ዲስፖ ክሬዲት ማስተር ካርድ የግድ ያስፈልጋችኋል። ለምሳሌ ኢሮፕ ቫኬሽን ስትሄዱ፣ አንዳንድ ቦታዎች ኢቭን መኪና ራሱ ፓርክ ስታደርጉ በካርድ ነው የምትከፍሉት። እኔ ያጋጠመኝ ነው እና ይሄ ካርድ የግድ ነው። አንድ ካርድ የቤተሰብ ሜምበር የሆነ ሰው አንድ ሊኖረው ይገባል። ግን በአግባቡ መጠቀም አለባቸው። በተረፈ ግን ይሄ ዲስፖ ክሬዲት በጣም ይበዘብዛቸዋል። ካለኝ ኤክስፒሪየንስ ነው። እኔ ከዚህ በፊት እጠቀም ነበር እና ገንዘቤ ካለኝ ገንዘብ ሞር እያወጣው ማይነስ ማይነስ እየሆነ የእነሱን እንትን እያልሽ እየገበር ነው ለእነሱ ምን ባንኩን ነው የምናሳድገው እኛ ግን ሁሌ በማይነስ ነው የምንኖረው። እንደሱ እንዳትሆኑ ከኔ ልምድ ተማሩ። እና ዲስፖ ክሬዲት ከወሰዳችሁ በጣም ሞር በጣም የሚያስፈልጋችሁ ከሆነ ግን ሊሚታችሁ አትሂዱ፣ አትለፉ። ግን እንደኔ ካላስፈለገ ባትወስዱ ሞር ጥሩ ነው። ምንድን ነው ማድረግ ያለባችሁ? ከምታገኟት ላይ 2000 ተከፋይ ብትሆኑ፣ ለምሳሌ በጀርመን ሀገር የምትኖሩ የወር ደመወዛችሁ 2000 ከሆነ 700 አስቀምጣለሁ ካልሽ 700ን ብድግ አድርገሽ ቁጭ፣ ሌላውን የአንድ ሺው የቤት እንትንሽ ቢሆን ሌላ ቀሪውን ደግሞ እንትን ትያለሽ፣ ማኔጅ ታደርጊበታለሽ ለቤትሽ ማለት ነው ወጪሽ። ስለዚህ እንደዚህ እያደረጋችሁ በአመት ለምሳሌ በወር 1000 ብር እኔ አሁን በወር 1000 ብር አስቀምጣለሁ። አንዳንዴ አይሳካም ይጎላል፣ ግን ኔክስት መንዝ አስተካክላታል። ስለዚህ አሁን ምንድነው ማለት የፈለኩት 1000 ሆነ 500ም ሆነ 700ም የሆነ ሁሌ ሊሆን ይችላል። ምክንያቱም ቫኬሽን ትሄዳላችሁ፣ በመሀል ገንዘብ ያስፈልጋል፣
ያ ከሆነ ላሁን ይችላል። ስለዚህ ብድግ አርጋችሁ ሴፍ ምታረጓት ላይ ማስቀመጥ። የፈለገ ነገር ቢመጣ አትንኩ። በቃ ለአደጋ ለምናምን አደጋም ሳይሆን እንዴት ነው ለአንዳንድ ነገር ኤመርጀንሲ የሚያስፈልጉ ነገሮች አሉ አይደል? ለእነሱ ለተወሰነ ማስቀመጥ ማለት የልጆች ለብቻ በልጆቻችሁ ስም በትንሹ በትንሹ 20 ብር ብታስቀምጡ አንድ በአንድ በኩል ተንቀሳቃሽ በአንድ ደግሞ ማይንቀሳቀስ 16 ዓመት እስከሚውላችሁ ድረስ እንደዛ አድርጋችሁ ማስቀመጥ። ያ ምንድን ነው የሚያገልግላችሁ? 16 ዓመት ሲሞላቸው መንጃ ፍቃድ አለ፣ ትምህርት ቤት ምናምን ይላሉ። እንደዚህ እንደዚህ ሲሆን ያኔ አንዴ ገንዘብ ትቸገራላችሁ። ይሄ ተንቀሳቃሹ ደግሞ አንዳንዴ ውድ ነገር ይመኛሉ። ስልክም ሊሆን ይችላል፣ አይፔድ ወይም ደግሞ አንዳንድ ነገር አለን የለኝም ከምትሉ አስፈላጊ በሆነበት ሰዓት ላይ የምታወጧት በወር ለብቻዋ ሴፍ የምታረጉበት። ስለዚህ ለአንድ ልጅ በየወሩ 50 ኤሮ አንዱ 20 ኤሮ ማይነካ የቺ 20 ኤሮ 30 ኤሮ ደግሞ እንትን ማለት ትችላላችሁ። ስለዚህ ይቻላል። ዋናው ምንድነው? ዲሲፕሊን ነው። ዲሲፕሊን ይሄንን ነገር አድርጉ እና በአመት የሆነ ነገር ማድረግ የፈለጋችሁበት ቦታ ላይ ስትደርሱ ለራሳችሁ ሽልማት አድርጉ። ራሳችሁ እንትን ስጡት ሽልማት። ወታችሁ የሆነ ነገር አነስ ያለች ነገር ሾፒ ማድረግ ይሆናል፣ ወይም ደግሞ ማሳጅ ወይ ዌልነስ፣ አንድ አካባቢ ሄዳችሁ ዘና ፈታ የምትሉበት ወይ ከቤተሰቦቻችሁ ካወጣችሁ ወታችሁ። ምክንያቱም ያንን ነገር አሸንፈሻል፣ ራስሽ ታውቂያለሽ ራስሽ። ስለዚህ ያንን ለራስሽ ሽልማት ትሰጫዋለሽ ማለት ነው። ሌላ ምንድን ነው? አዎ ስለ ገንዘብ እውቀት ማወቅ ያስፈልገናል። ይሄ ነገር ስለ ገንዘብ እውቀት ሲኖረን ብዙ ነገሮች አሉ። ገንዘብ ዝም ብለን ይዘን በእጃችን አንቀመጥም። ገንዘቡ እንዴት ነው ገንዘብ የሚያመጣው? አንድ ነገር ገንዘብ እኮ ዝም ብላችሁ ከያዛችሁ ቫሊዩን ያጣል አይደለ እንዴ? ስለዚህ ያንን ገንዘብ ቫሊዩ እንዳያጣ ምንድን ነው ማድረግ ያለብኝ? የት ነው ኢንቨስት ላድርገው? ምን ያመጣልኛል የሚለው ጥናት ስለሱ ስለ ገንዘብ እውቀት ሲኖራችሁ ነው። ለብቻው ስለ ገንዘብ እውቀት ያላቸውን አንዳንድ መጽሐፎች ማንበብ ያስፈልጋል። ምክንያቱም ዝም ብለን ታታሪ ሆነህ ስትፈጋ ጉልበትን ስጨርስ፣ ሌላው ደግሞ በጭንቅላት በማንበብ በልጦህ ገንዘቡን ኢንቨስት የሚያደርገው የት የት ነው? በኢንቨስት በማድረግ ብቻ አንተ ጥሩ ተከፋይ የሆንክ የሰበሰብከው ገንዘብ ከዛ በላይ ሞር ትንሽ ተከፋይ አለ። ስለዚህ አብዛኛውን ጊዜ አይታችሁ ከሆነ እውቀት ያለው ሰው ስለ ገንዘብ የት ምን እንደመግዛት እንዳለበት፣ ኢንቨስት ምን ላይ ኢንቨስት እንደማድረግ እንዳለበት፣ የቱ ነው ቶሎ አጭር ሾርት ዌይ ገንዘብ የሚያመጣው የሚለውን እንትን የምታውቁት ትምህርቱ ሲኖራችሁ። ስለዚህ ዛሬ ከስቲ የትኛው ፖይንት ላይ ነው የተማራችሁበት? መጀመሪያ እንደነገርኳችሁ ያለንበትን ተቀብለን እዳ ካለብንም እንትን ማለት ራሳችን ማሳመን ማለት ነው። ያለበትን ማወቅ ተቀበለው። እዳም ካለብህ እዳ አለብህ። ከዛ ደግሞ እቅድ ታወጣለህ። እቅድ ስታወጣ የስንት ዓመት ነው፣ ምን ያህል ነው ማስቀምጠው የሚለውን ነገር መከታተል ነው ማለት ነው። እና እቅድ ስናወጣ ደግሞ የአጭር ጊዜ እቅድ አናድርግ። እቅዳችን ለረዥም እንደገና ደግሞ የራሳችን ህግ ሊኖረን ይገባል። ህግ ሊኖረን ይገባል። በቃ ብሞት ይህን ገንዘብ አልነካም ካልን በወር የምናስቀምጣትም ማስቀምጥ አለብን። ስሜታዊ ከስሜት ነፃ የሆነ ማለት ለምሳሌ ዛሬ ይሄ አዲስ ጫማ መጥተዋል፣ ዛሬ የሚሄድበት ቦታ በጣም ክላሱን የጠበቀ ቦታ ነው፣ እንደዚህ ማለት የለብንም። ንጹህ ነገር ካለን ቆንጆ ነገር ካለን በቂ ነው። ምክንያቱም እቅዳችንን ዞር የሚያደርገ ነገር በስሜት ሄደን በቃ የሚቀጥለው ወር
ከዛች አንዱ መቶ ብርን አነስ አለ ያን መቶ ብርን ትምንል ከሆነ የራሳችንን ህግ እያፈረስን ነው እና አላማችን አይሳካ። ስለዚህ ለስኬታችን ዋናው ህጋችን ነው ማለት ነው። ህጋችን መጠበቅ አለብን ከስሜት ነፃ የሆነ ያ ይህን ይመስላል የዛሬው ቪዲዮ። እንዴት ተመለከታችሁት? ከወደዳችሁት የትኛው ሀሳብ ተመቻችሁ? እና እባካችሁ ኮመንት ላይ አስቀምጡልኝ። ሁላችንም እንማማርበታለን። እወዳችኋለሁ። ባይ